ሰላም ናችሁ። አሁን ደግሞ የምናይ ስለ ዳታ ታይፖች እና ስለ ቫሪያብሎች ነው። ታይፕስ ያላቸው በዳታ ታይፕ የሚባሉትን ነው። ታይፕ እዚህ ጋር የሚልልን ጃቫም ታይፕስ ነው የሚላቸው። ሲ ፕላስ ፕላስ ላይ ግን ዳታ ታይፕስ ነው የሚል። ቫሪያብልስ ያው ቫሪያብልስ ነው ሶስቱም ላይ። ቫሪያብል የምንላቸው ምንድነው? ዳታ ስቶር የምናደርግባቸው ናቸው። ዋት ኢዝ ኤ ቫሪያብል? ሪትራይቪንግ ዘ ስቶርድ ኢንፎርሜሽን፣ ሞዲፋይንግ ዘ ስቶርድ ኢንፎርሜሽን። ኢን ሻርፕ ፕሮግራሚንግ ዩ ዊል ዩዝ ቫሪያብልስ ቱ ስቶር ኤንድ ፕሮሰስ ኢንፎርሜሽን ኦል ዘ ታይም። ፕሮሰስ የሚል ለምንድን ነው? እያወጣችሁ ስለምትጠቀሙት ስራ ስለምትሰሩበት ነው ፕሮሰስ ያላችሁ። በዋናነት ያው ለማስቀመጥ ነው። ካስቀመጣችሁ በኋላ ፕሮሰስ ታደርጉታላችሁ ማለት ነው። ወይ ካስት ልታደርጉት ትችላላችሁ፣ ወይ ዲስፕሌይ ልታደርጉት ትችላላችሁ፣ ወይ ልደምር ትችላላችሁ። ለተለያየ ነገር ትጠቀሙታላችሁ። ካራክተሪስቲክስ ኦፍ ቫሪያብልስ ቫሪያብልስ አር ካራክተራይዝድ ባይ መጀመሪያ ለቫሪያብል ምን ያስፈልገዋል? ስም ያስፈልገዋል፣ አይደንቲፋየር ያስፈልገዋል፣ ታይፕ ያስፈልገዋል። መጀመሪያ ታይፕ ነው፣ ያው ከዛ ስሙ ነው፣ ከዛ ደግሞ ቫልዩ ነው። በኩል ይናል ተለያይቶ ማለት ነው። ከዛ ሴሚኮለን መጨረሻ ላይ አይደንቲፋየር የሚባለው አይደንቲፋየር የምንለው የቫሪያብል ስም ሊሆን ይችላል፣ ወይም ደግሞ የፋንክሽን ስም ሊሆን ይችላል፣ ወይም የክላስ ስም ሊሆን ይችላል። አይደንቲፋየር የምንለው ስሙን ነው እና ታይፕ የምለው ደግሞ እንትን ነው ኦፍ ዘ ኢንፎርሜሽን ፕሪዘርቭድ ኢን ዘም። አሁን ለምሳሌ በኮዳ ውሃ ይቀመጣላ፣ እንዲሁም ደግሞ በእንትን ደግሞ በእንትን ኬሻ ወይም ጆንያ እሱ ደግሞ እህል ይቀመጣላ እና ጆንያ የሚባለው ታይፕ ነው፣ ወይም ደግሞ ኮዳ የሚለው ደግሞ ምንድነው? ታይፕ ነው ማለት ነው። ማለት ምን እንደሚያስቀምጥ እንትን የሚለው ማለት ነው የሚናገረው። ጆንያ ከሆነ ሊያስቀምጥ የሚችል እህል ነገር ነው። ኮዳ ከሆነ ደግሞ ውሃን የሚያስቀምጥና ታይፑ የሚለው ምን አይነት ዳታ እንደሆነ የሚናገር ነው። ቫልዩ የምንለው ደግሞ የሚቀመጠውን ስቶር የሚደረገው እህሉ ስንዴ ሊሆን ይችላል፣ ወይም ደግሞ ገብስ ሊሆን ይችላል፣ ወይም ደግሞ ጤፍ ሊሆን ይችላል፣ ወይም ደግሞ በዛኛው ሳይድ በዛ በምናይበት ጊዜ አልኮል ሊሆን ይችላል፣ ወይም ውሃ ሊሆን ይችላል። በኮዳ ማለት ነው ቫልዩ የምንለው ያኛው ነው። ኔሚንግ ቫሪያብልስ ወይም ደግሞ አይደንቲፋየርን ኔም ስናደርግ የክላስ ስም ሊሆን ይችላል፣ የፋንክሽን ስም ሊሆን ይችላል። ኔም በሚደረግበት ጊዜ ነው። ያው ግን አሁን ገና ቫሪያብል ላይ ስለሆነ ፋንክሽን ስላላየን ክላስ ስላላየን ዝም ብለን ቫሪያብል ኔሚንግ ብለን እናየዋለን ማለት ነው። መሆን ያለበት መጠቀም የምንችለው ከኤስ ከዜድ ያሉትን መጠቀም እንችላለን። አስኪ ኮድ ላይ ካፒታልም ከኤስ ከዜድ ከዜሮ እስከ 9 ያሉትንም አንደርስኮር መጠቀም እንችላለን። ሌላ መጠቀም አንችልም። በጃቫ ጊዜ በምናይበት ጊዜ ግን አንደርስኮርን መጠቀም እንችላለን። በሲ ፕላስ ፕላስ እና በሲ ሻርፕ አይቻልም። አንድ እንትን ማለት የዶላር ምልክትን መጠቀም አንችልም። አንደርስኮር ይቻላል እና ሲጀምር በእንትን በአንደርስኮር መጀመር ይችላል። ነገር ግን በዲጂት መጀመር አይችልም። ቫሪያብል ኔምስ ካኖት ስታርት ዊዝ ኤ ዲጂት። ቫሪያብል ኔምስ ካኖት ኮንሳይድ ዊዝ ኤ ኪወርድ ኦፍ ዘ ሲ ሻርፕ ላንጉጅ። ፎር ኤግዛምፕል ይኸው ቤዝ የሚባል አለ፣ ካር የሚባል አለ። ይሄ በስሞል ሌተር ነው የሚጻፉ እነዚህ ዳታ ታይፕ ሊሆኑ ይችላሉ። የተለያዩ ሪዘርቭድ ወርድ ወይም ኪወርዶች የምንላቸው እነሱ የእነሱን ስም ቫሪያብላችንን መስጠት አንችልም ማለት ነው፣ ኮምፓይለሩ ግራ ስለሚገባ። ለምሳሌ ፕሮፐር ቫሪያብል ኔምስ የምንላቸው ኔም ማለት እንችላለን። ኔም ችግር የለም። ፈርስት ኔምም በአንደርስኮር ተለያይቶ ይቻላል። በአንደርስኮርም ጀምሮ ኔም ብሎ መጨረሻ ላይም ዲጂት ማድረግ ይቻላል። ግን ዲጂት ብቻ ማድረግ አንችልም። አንደኛ ደግሞ በዲጂት መጀመር አንችልም። በተጨማሪ ደግሞ ሪዘርቭድ ኪወርድ መጠቀም አንችልም። በዲጂትም እዚህ ጋር መጀመር አንችልም ማለት ነው። ዲክሌሪንግ ቫሪያብልስ ዌን ዩ ዲክሌር ቫሪያብል ዩ ፐርፎርም ዘ ፎሎዊንግ ስቴፕስ። ዳታ ታይፑን ወይም ታይፑን ስፔሲፋይ ታደርጋላችሁ፣ ትገልጻላችሁ። ስፔሲፋይ ኢትስ ኔም አይደንቲፋየር ሰች አስ ኤጅ፣ ስሙን ትናገራላችሁ። ቫሪያብሉን መለያው ነው። ኦፕሽናሊ ስፔሲፋይ ኢኒሻል ቫሊዩ ሰች አስ 25 በት ኢስ ኖት ኦብሊጋተሪ ይላል። ኢኒሻላይዝ ማድረግ ትችላላችሁ፣ ቫሊዩ መስጠት ትችላላችሁ። አሁን ለምሳሌ ይሄን ማየት እንችላለን። ኢንት ቢ1 የምንለው ይሄ ታይፑ ነው፣ ኢንት የሚለው። እዚህ ጋር ደግሞ የምታዩት ቢ ደግሞ ስሙ ነው፣ የቫሪያብል ስሙ ነው። እኩል ይሆናል የምትለው አሳይመንት ኦፕሬተር ነው የምትባል። ስለ ኦፕሬተር ስናይ እናያታለን። 5 ኦፕሬተሮች እንደዛ አሉ። ከነዛ ውስጥ አንዱ አሳይመንት ኦፕሬተር የሚባል ነው። እሱን እናያለን ስንደርስበት። አንድ የምትለው ደግሞ ቫሊዩ ናት። እንደዚህ አድርጋችሁ ወዲያው ዲክሌር እንዳደረጋችሁ ቫሊዩ የምትሰጡት ከሆነ ኢኒሻላይዜሽን ይባላል። ወይም ደግሞ ዲክሌር ማድረግ ትችላላችሁ ዝም ብላችሁ ቫሪያብል ኢኒሻላይዝ ሳታደርጉ። ያው ዲክላሬሽን ኢኒሻላይዜሽን ያው አንድ ነው የሚባል ነገር ግን ኢኒሻላይዜሽን ከተባለ ቫሊዩ መጀመሪያ ሲሰጡት ነው ዲክሌር ስታደርጉ ማለት ነው ወዲያውኑ። አሁን ለምሳሌ እዚህ ጋር እንደዚህ ብለው ኢንት ኤክስ እኩል ይሆናል 10 ካልኩት ይሄ ኢኒሻላይዜሽን ነው። ኢንት ኢንት ማለት ኢንቲጀር የሚለው ነው። ኢንት
ዋይ እኩል ይሆናል ብዬ ማለት ኢኩል ይሆናል ሳል እንደዚህ ብለ ዲክላሬሽን ይባላል ማለት ነው። ኢኒሻላይዜሽን የሚባል ግን ቫልዩ ሲሰጡት ነው ማለት ነው። አሁን እዚህ ጋር ቀይ የሚያደርገው ዘ ቫሪያብል ኤክስ በት ቫልዩ ኢዝ ኔቨር ዩዝድ ኤክስን ስላልተጠቀማችሁት ነው። አያችሁት? ኤፊሽንት መሆን አለበት ፕሮግራማችን። ቫሪያብል ዝም ብሎ ዲክሌር ማድረግ ሳይሆን ዲክሌር ያደረግናቸው መጠቀም አለብን። ለዛ ነው ይህን አረንጓዴ ከታች ያሰመረባት ስላልተጠቀምኩት ማለት ነው። ቫሪያብል ቦታ ተዘጋጅቷል፣ ነገር ግን እየተጠቀምክበት አይደለም እያለ ነው ማለት ነው። መጠቀም አለብህ እያለ ነው። አሳይኒንግ የቫልዩ የሚባለው ዘ ኦፕሬሽን ኢዝ ፐርፎርምድ ባይ ዘ አሳይመንት ኦፕሬተር እኩል ይሆናል ኦን ዘ ሌፍት ሳይድ ኦፍ ዘ ኦፕሬተር ዊ ፑት ዘ ቫሪያብል ኔም ኤንድ ኦን ዘ ራይት ሳይድ ኢትስ ኒው ቫልዩ። እች እኩል ይሆናል የምትለው እኩል ናቸው ማለት ሳይሆን ቫልዩ ለመስጠት ነው። በማትስ የምናውቀው አሁን እቺ እኩል ይሆናል ማለት ሁለት ነገሮች ሁለት ቁጥሮች እኩል ሲሆኑ ና፣ በዚህ ግን እኩል ይሆናል ሳይሆን ከቀኝ ያለውን ለግራው ቫልዩ ለመስጠት ይሄን ቫልዩ ለዚህኛው ቫሪያብል ለመስጠት ነው የምንጠቀምበት። ኤግዛምፕል ስትሪንግ ኔምስ ኔምስ አቢኔዘር በሁለት መልኩ አሁን ለምሳሌ ቅድም ያየናት ኢንቴክስ እኩል ይሆናል 10 ነበራ። እዚህ ጋር ኢንቴክስ እኩል ይሆናል 10 ነው። እንደዚህ ማድረግ ትችላላችሁ። ከፈለጋችሁ ደግሞ እንደዚህ ቫልዩ አሳይን ስታደርጉለት ያው ኢኒሻላይዝ ስታደርጉት ቫልዩ አሳይን እያደረጋችሁለት ነው። ኤክስ እኩል ይሆናል 10 ማለት ትችላላችሁ። አሁን ብዙ ጊዜ ልንሸወድ የምንችል ከዚህ ኢንት ብለን እንጽፋለን አንዳንዴ ማለት ነው። ግን አንድ ጊዜ ቫሪያብል ክሬት ካደረጋችሁ በኋላ ድጋሚ እንትን ካደረጋችሁት ኤረር ነው። ራን ልታደርጉት ሞክሩት። እዚህ ጋር ስህተት አለ ነው የሚላችሁ። አያችሁት? ምክንያቱም እዚህ ጋር ዲክሌር ስላደረግ ነው። እንደገና ዲክሌር ታይፕ ማናገር የለብንም፣ ዝም ብለን ነው መጠቀም ያለብን ማለት ነው። አሁን ደግሞ ኢኒሻላይዜሽን ኦፍ ቫሪያብልስ ዘ ወርድ ኢኒሻላይዜሽን ፕሮግራሚንግ ሚንስ ስፔሲፋይንግ አን ኢኒሻል ቫልዩ ዌን ሴቲንግ ቫልዩ ቱ ቫሪያብልስ አዝ ዘ ታይም ኦፍ ዘ ዲክላሬሽን ወይ አክቹዋሊ ኢኒሻላይዝ ዘም። እዚህ ጋር አሁን ለምሳሌ አንሳይንድ ሾርት የሚባል አለ 2000 ነው። ዴሲማል ፒአይ እዚህ ጋር መጨረሻ ላይ ኤም ማድረግ አለባችሁ። ዴሲማል የምንለው በፕሪሲሽኑ ወደ 27 ወደ 28 ይጠጋል እና ከደብል እና ከፍሎት ይሻላል ነው። ከፍሎት ያኛው ይሻላል። ፕሪሲሽኑ ሲባል ፍሎቲንግ ፖይንት ማለት ነው። አሁን የደብል አሁን እስከ አሁን ይሄን ደብል ብታደረጉት የተወሰነ ነው የሚያወጣላችሁ፣ ሙሉን አያወጣላችሁም። በምሳሌ ነው ያለን። እዚህ ጋር ደግሞ ቡል የምንለው ደግሞ ትሩ እና ፎልስ ነው የሚያስቀምጥልን። ካራክተር የምንላቸው ደግሞ አስኪ ኮድ ላይ ያሉትን እነሱን አንድ ካራክተር ያስቀምጥልና ሲያስቀምጥን በሲንግል ኮት ነው። በደብል ኮት ከሆነ ስትሪንግ ነው የሚሆን። ኢንት ስትሪንግ የሚባልም አለ ዳታ ታይፕ ማለት ነው። በሲሻርፕ ምንድነው ስትሪንግ ዳታ ታይፕ ነው። በሲ ፕለስ ፕለስ ደግሞ ምንድነው የኮሌክሽን ኦፍ አሬስ ነው። በእንትን ደግሞ በእንትን ደግሞ እንትን አሬ ኦፍ ኤሌመንትስ ነው። ብቻ እንደዛ ነው። ይሄ እንትን ስትሪንግ በሲ ፕለስ ፕለስ፣ በጃቫ ደግሞ ኦብጀክት ነው ማለት ነው። ካር የምንለው ይሄ ነው። ኢንት የምንለው ደግሞ ኢንቲጀር ነው። ቁጥሮች ኔጌቲቭ ቁጥር፣ ፖዚቲቭ ቁጥርና ዜሮን አካቶ ማለት ነው። እዚህ ዴሲማሉን ያልኳችሁን እንየው። ዴሲማልና ደብልን ልዩነታቸውን እንይ። እሺ አሁን እዚህ ጋር እንደዚህ ያልኩት አያችሁት? እቺ ኤም የመጣች መኒ ከሚለው ነው። አንድ መኒ ይባላል። ሁለትም ደግሞ አሁን ደብልን በምታዩበት ጊዜ ደብል አሁን ብላችሁ አሁን ደብልን በምታዩበት ጊዜ ኤም ብትሉት እንትን አይልም፣ ስህተት ነው። ምክንያቱም ለዛ ነው። እና ዲ ማለት ትችላላችሁ ወይም ደግሞ ስሞል ዲ ማድረግ ትችላላችሁ። እስኪ አሁን ሁለቱንም ፕሪንት እናርጋቸው በኮንሶል ዶት ራይት ላይ ማለት ነው። ሁለቱንም እንትን እናርጋቸው። እችን ኮፒ እናርጋት። ከዛ እችን ዴሲማል የምትለዋን ኮፒ እናርግ፣ እዚች ውስጥ እናስገባት። ይሄንን ኮፒ እናርግ፣ እዚህ ውስጥ እናስገባው። ከዛ ይኸውላችሁ አሁን ይሄ ዴሲማል የሚባለው እስከዚህ ነው የሚያወጣላችሁ፣ ምክንያቱም ፕሪሲሽኑ ዝቅተኛ ስለሆነ። የዴሲማል ግን ፕሪሲሽን ከፍተኛ ነው። ከፍሎቲንግ ፖይንት ይበልጣል፣ ከደብል ይበልጣል። ደብል ግን ከፍሎቲንግ ፖይንት የተሻለ ነው። መጀመሪያ የሚወጣው ዴሲማሉ ነው፣ ከዛ ቀጥሎ ደብሉ ነው። አያችሁት? ዴሲማሉ ረዘመ፣ ደብሉ አጠረ። ይሄኛው እስከ 27 እስከ 28 ብያችኋለሁ ፕሪሲሽኑ ማለት ነው። ሌላ ደግሞ ይሄ ዲ የሚል ስም ያልተሰጠ ይሄኛውን መተው ትችላላችሁ። እንትን ነው ኦፕሽናል ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። ዲ የምትለዋን መተው ትችላላችሁ። ስሞል ዲም ልትሆን ትችላለች። ይሄኛው ግን ኦፕሽናል አይደለም፣ ግዴታ ነው። ኤም ማለት አለባችሁ ለመለየት ማለት ነው። ዲ ዴሲማልና ደብል የሚለው ኮንፊውዥን እንዳይፈጥር ተብሎ ነው ለእንትና ለዴሲማል ኤም የሚል መን የሚል የተሰጣት ማለት ነው።
መለያ ማለት ነው። እሺ እና እነዚህ ኪወርድ ናቸው። ኪወርዶች ሪዘርቭ ናቸው። ኮምፓይለሩ ያውቃቸዋል። በስሞል ሌተር ነው የሚጻፈው። አብስትራክት፣ ኬዝ፣ ኮንቲኒ፣ ኤልስ፣ ፋይናል። እነዚህ ኤልስ ምናምን እናያቸዋለን እንደ ወደፊት ስንደርስ። ታይፕ ኦፍ፣ ሳይዝ ኦፍ የመሳሰሉት ማለት ነው። እነዚህን የምናያቸዋለን። ቮይድ የመሳሰሉት በሚቀጥለው ስለ ኦፕሬተሮች እናያለን። ሰብስክራይብ ማድረጉን እንዳትረሱ። የደወል ምልክት ተጫኗት አዳዲስ ቪዲዮ ስለቅ እንዲታወቃችሁ። እና ቴሌግራም ቻናል አለ፣ እዛ ላይ ይህን መጽሐፍ ማግኘት ትችላላችሁ። ቪዲዮን ከወደዳችሁት ሼር አድርጉት፣ ላይክ አድርጉት። ኮሜንቱ ላይ ኮሜንት ጻፉልኝ። ከዛ ጥያቄም ሊሆን ይችላል። በተቻለኝ አቅም ለመመለስ እሞክራለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ሰላሙ